ስለዚህ አሁን እንግዲህ የመጀመሪያው አወዛጋቢ ነገር ከዛው ከቤተ እስራኤሉ ይነሳና ከተወለደበት ዘር ግንዱን ከሳበበት የደም ውርሱን በቅድስት ድንግል ማርያም በኩል ካገኘበት ይነሳና ቀጥሎ ይሄው አወዛጋቢነቱ እሱ ከሞተ ከተነሳ ካረገ በኋላ በመላው ዓለም ቀጥሎ ተገኝቷል አንዱ ማስረጃ የሐዋርያቱ በሙሉ መሰቀል ነው ለምን ጠሏቸው ሐዋርያቱን ይሄንን እየተመለከቱ ማዳኑን እየተመለከቱ ያኔ አህዛብ ለምን በዙና ሐዋርያቱን በሙሉስ ለምን እስከ መስቀል ደረሱ ቀድም ያልኩት ሐሳብ ነው ምንድነው አሁን አይሁድ የፈለጉትና የሆነው ነገር አልተገናኝም ባጭሩ አይሁዳውያን ብቻ አልነበሩ ከዛ በሁለት መንገድ ልንከፍለው እንችላለን በአይሁዳውያን በኩል ያሉት የፈለጉትን ስላላገኙ ነው በአህዛብ በኩል ያሉት ደግሞ ከለመዱት ልማድና ባህል ከዛ ከነበሩበት ለማውጣት ከባድ ፈተና ነበር ከዛ በኋላ ቆ በተአምራት እየታገዙ ጣዖቱ እንጨትና ድንጋይ መሆኑ የሰይጣንን ዲያብሎስን ያዋረዱ ያሳፈሩ በተአምራትም በትምርትም ስለለወጧቸው አብዛኛውን እነሱ የተሰማሩበትና ለማዋሪያት ለውጠውታል መከራ ተቀበለው ግማሾቹ በሰይፍ ታርደው ግማሾቹ በሳት ነደው ግማሹ በመጋዝ ተሰንጥቀው ታስረው ተንገላተው መከራ ተቀበለው ሞቱ በእኛ ህይወቱ በእናንተ የሰራ እንዳለው ቅዱስ ጳውሎስ እነሱ እየታሰሩ ሌላውን ከስራት ይፈቱ ነበር እነሱ እየሞቱ ሌላውን ወደ ህይወት ያመጡ ነበር አህዛብ ባለማወቅ አይሁድ ግን በማወቅ ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ላይ ባለቤቱ በሚገባ ነግሯቸዋል እኔ ሌላ ያላደረገውን ተአምራት ባላደርግላችሁ ኖሮ የጠየቃችሁትን ሁሉ ባልመልስ ኖሮ በቃልም በተግባርም የታገዘ ትምርት ሳላስተምራችሁ ቀርቼ ቢሆን ኖሮ ለኃጢያታችሁ ምክንያት ነበራችሁ አሁን ግን በቃልም አስተምራችኋለሁ በተግባርም አሳይቻችኋለሁ ከዛሬ ጀምሮ ለኃጢያታችሁ ምክንያት የላችሁም ብሎ ያይሁድን ዘግቶባቸዋል አህዛብ ባለማወቅ ነው ሲያውቁ ተመልሰዋል አይተናል ንቅዱስ ጳውሎስ ለጊዜው መጀመሪያ ላይ ቢንከራተቱም ቢንገላቱም መጨረሻው ውጤቱ ፍሬውን ግን አይተናል አውሮፓን በክርስቲያን ያጥለቀለቀ መካከለኛው ምስራቅን በክርስቲያን ያጥለቀለቀ አንድ ቅዱስ ጳውሎስ ነው የተወሰነው ሐዋርያት ናቸው ስለዚህ አህዛብ ሲገባቸው ተለውጠዋል እነዛ ግን እስካሁን ድረስ ማልገባቸው እንግዲህ ወደፊት ይገባቸዋል አይገባቸውም ጊዜና ጊዜ ላይ መልሱ ጥያቄ ነው